منبر ملك ميديا برودكشن كابيل كوريا مرارنت سلطانانا يمرمر تقوام غار بغارا لمسرات تنانت ترو 3 2016 عام تلدت ببيل كور بيرو يسمنت سنداتشون تفرارموال يا بيلكور يا سلطانانا يا مرمر تقوام مسراچنا وانا سراسكه جهونوت دكتور بلال شكورنا يا منبر ملتي ميديا برودكشن وانا سراس فصاميا اتو ايوب ادم سمنتو منن علاما اندادرجا انديوم بمن هونيتا لمسرات اقدو اند تسمامو لقربلاچو طياقي مبررا يسطوال انغدي زاري جانواري 12 2024 بمنبر ملتي ميديا برودكشن نا ببيلكور يا مرار سلطانانا يا مرمر تقوام ماكن يا مغبابيا سنت تفرموال የመግባቢያ ሰነዱ ዋና አላማ በሁለቱ ተቋማት መሃል ያለውን አጋርነት የሚገልጽ ሲሆን በዋናነት ደግሞ አቅም ግንባታ ላይ መሰረት አድርገው የሚሰጡ ስልጣናዎችን ቢልኮር ለሚንበር ተደራሽ እንዲያደርግና ሚንበርም እንደ ሚዲያ እያገዘም በጋራ ለመስራት የሚያስችል የመግባቢያ ስምምነት እንደሆነም የቢልኮር ስራ አስኪያጅ ሆኑ ዶክተር ቢላል ሽኩር ገልጸዋል። የዚህ መግባቢያ ሰነድ ዋና አላማ በሁለቱ ተቋማት መሃል ያለውን አጋርነት የሚገልጽ ሲሆን በተለይም ደግሞ ያቅም ግንባታ ላይ ካፓሲቲ ቢልዲንግ ላይ ስልጣናዎችን ቢልኮር ለሚንበር ተደራሽ እንዲያደርግ እንዲሁም ደግሞ ሚንበር በሌላ በኩል ደግሞ የሚታወቀ ሚዲያ ተቋም ነውና ያንን የሚዲያና ኢቨንት ኤክስፒሪየንሱን ደግሞ ለቢልኮር እንዲያግዝ ሙቹዋል የሆነ ሰፖርት ወይም የጋራ የሆነ ትብብር ለመፍጠር ያደረግነው ስምምነት ነው። እንግዲህ ቢልኮርም እንደ ድርጅት አሎኪንግ ፖቴንሻል ክሬቲንግ ቫልዩ ነው የሚለው ሶ የሰዎችን አቅም አሎክ በማድረግ የሆነ አስተዋጽኦ እንዲያደርጉ ማገዝ ነው የሚለውና የሚንበርም ሁለንተናዊ ከፍታ ነው። ስለዚህ እኛ ጋር ያለ የምንለው ነገር ለሚንበር በማገዝ ኦሬዲ ያደረገ ያለውን አስተዋጽኦ አበርክቶ የበለጠ እንዲያደርግ የበኩላችንን ለመወጣት ቃል የገባንበት አጋጣሚ ነው ማለት ነው። ሶ ይሄ የጋራ የመግባባት ሰነድ ነው። እንዲሁም ደግሞ ሚንበርም ወደኛ የሚያመጣው ቫልዩ አድ የሚያደርገው ነገር ይኖራል ብለን እናስባለን። ለኛ እንግዲህ በዚህ አመት የመጀመሩ አመት ጉዟችን ላይ ግለሰቦች ላይ ስንሰራ ቆይተናል። 6 ባቾችን አስመርቀን አንድ አመታችን ወፌ ቆመች በሚል ፕሮግራም ጨርሰን ነበር። ሶ በዚህ አመት ደግሞ ቃል የገባነው ነገር ከግለሰቦች በተጨማሪ መሪዎችንና ድርጅቶች ላይ ፖቴንሻል አሎክ ማድረግ ስራ እንሰራለን። ያኛው እንደቀጠለው ነው። ስለዚህ አም ቬሪ ሃፒ የመጀመሪያው ድርጅት በዚህ አጋጣሚ ሚንበር በመሆኑ ሶሳይቲው ላይ በጣም አስተዋጽኦ ያደርጋል ብለንም በደንብ ስለምናምን ለኛም ኢትስ ቢግ ፕሪቪሌጅ ዛ ላይ የራሳችንን አሻራ ለመጣል በቢል ነው እንግዲህ የመግባቢያ ሰነድ የተፈረመው። አቶ አዩብ አደም በበኩላቸው ከዚህ በፊት በነበረን ተቋማዊ አሰራር እንዲህ ያለ የመግባቢያ ሰነዶችን ከሌሎች ድርጅቶች ጋር የተፈራረምን ቢሆንም ይህ ስምምነት የሚዲያ ሽፋን እንዲያገኝ የፈለግነው ግን ሚንበር ያመራሮቹን የሰራተኞቹን እንዲሁም ያሰራሩን ገጽታ በተሻለ መልኩ ለመገንባት የሚያስችለውን አቅም ለመፍጠር ታስቦ መሆኑና አጋዥ አካል እንዳለውም ለማመላከት መሆኑን አክለዋል። አመሰግናለሁ። ቢስሚላህ ራህማን ራሂም። ያው የዛሬው ቀለኛም ለየት ያለ ነው። በርግጥ እንደ ቢልኮር የመጀመሪያችን ኤምኦዩ አይደለም ክሪሎች ተቋማትም ጋር በተላዩ ዘርፎች ላይ የጋራ መግባቢያ ሰነዶችን ተፈራርመን እናውቃለን። ይሄ ግን አንደኛ የሚዲያ ሽፋንም እንዲያገኝ የፈለግንበት ከሁሉም በላይ ደግሞ እኛም እንደ ተቋም የተቋሙን ያመራር ብሎም የሰራተኞች ብሎም የተቋሙን በአጠቃላይ ገጽታ ለመገንባት በመናደርገው ጥረት ውስጥ አጋዥ አካል እንዳገኘን እንዲሰማን ነውና ያደረጋችሁት በዚህ አጋጣሚ ቢልኮርን እጅግ አድርገን እናመሰግናለን። በሌላ በኩል የዚህ ስምምነት አስፈላጊነት ተባብሮ የመስራትን ባህል የሚያሳድግና እንደ ሚዲያ ተቋም ያለንን አቅም ተጠቅመን ቢልኮርም የታመቀውን ኃይሉን አስተባብሮ ትውልድን መቅረጽና ማህበረሰብን መገንባት የሚያስችል አቅም ለመፍጠር መሆኑንም አክለዋል። የዚህ ኤምኦዩ አስፈላጊነት በዋነኝነት ተባብሮ የመስራትን በጋራ አንድን የተሻለ አላማ የማሳካትን ሚና ለህዝቡ እናስተዋውቅበት እንደሚሆን ተስፋ እናደርጋለን። እንደሚንበር እንደ ሚዲያ ተቋም እጃችን ላይ ያለ አቅም አለ ኃይል አለ።
እንደ ቢል ኮርደሞ እነሱ ዘንድ ያለ እጅግ በጣም የታመቀ ኃይል አቅም አለ። ይሄንን አስተባብሮ ትውልድን መቅረጽ፣ ትውልድን መገንባት፣ ማህበረሰብን መለወጥ የሚቻልበት አቅም መፍጠር ይችላል ብለን እናምናለን። ስለዚህም ለረጅም ጊዜ በውስጥ ስናብላላው ቆይተን አሁን ደግሞ በይፋ አውጥተናል። እንደ ቢል ኮር የሚጠበቀው እነሱ ዘንድ ያሉ የስልጠና እና የማማከር ሞጁሎች አሉ ወይም አገልግሎቶች አሉ ለማህበረሰቡ እየሰጡ የሚገኙት። ከዚህም በኋላ በልዩነት ደግሞ እንደ ተቋም ለሚንበር የሚሰጧቸው ይሄንን እንደ ተቋም እነሱ ለሚንበር ማልቲሚዲያ ፕሮዳክሽን እና ለአገልግሎቱ እንዲሰጡ ሚንበር ደግሞ እሱ ዘንድ ባለው ሀብት የሚዲያ አቅምና ተደራሽነት የቢልኮርን ስራዎች ለፐብሊክ ማድረስና የሚዲያ አጋር ሆኖ ስራዎችን የመስራት ስምምነት ነው የሚኖረን ማለት ነው። በተጨማሪም ተቋማት እንዲህ ያለ አሰራሮችን ቢሰሩም በአብዛኛው ቢዝነስ ተኮር ሲሆኑ ይህ ስምምነት ግን በዋናነት ለማታይ መሆኑ ልዩነት እንዲኖረው እንዳደረገም አንስተዋል። በተለያዩ አጋጣሚዎች ከተቋማት ጋር የሚደረጉ ትብብሮች አሉ፣ ግን አብዛኞቹ ቢዝነስ ተኮር ናቸው። ይሄ ግን ልማታዊ ልንለው እንችላለን አይደል? ዴቨሎፕመንታል ነው። ሰውን የማነጽ ሰውን ለቁም ነገር የማብቃት ነው። ላለፈው አንድ አመት ቢልኮር ግለሰቦች ላይ ጥሩ ተጽዕኖ መፍጠር ይችላል፣ ለውጥ መፍጠርም ይችላል። በግል ዶክተር ቢላል የራሱን ተሞክሮ የጥናቱን ውጤት የምርምሩን ውጤት ከዛም ተሞክሮውን ከዛም ደግሞ የሌሎችንም እንደዚሁ ዓለም አቀፍና አገራዊ ተሞክሮዎችን አዳብሎ የፈጠረውን አዲሱን የቢልኮርን ዩኒክ የሆነ ለየት ያለ የማኔጅመንትና ወይም ደግሞ የስልጠና ስኬጁል ተከትለን እኛም እዛ ላይ ለውጥ እንፈጥራለን ብለን እናስባለን። አሁንም ለተቋማችን አመራሮችና ሰራተኞች ከአስር በሚበልጡ የተለያዩ ሞጁሎች ስልጠናውን በመስጠት ላይ እንደሚገኝ ገልጸው ሌሎችም ተቋማት ይህ አይነቱን አሰራር እንዲከተሉ ሀሳባቸውን በመስጠት ዛሬ ለሚንበር የተለየ ቀን ነው ብለውም ደስታቸውን አጋርተዋል። ለሰራተኞቻችን ስልጠናዎችን ማሰጠት ከአመራር እስከ ሁሉም የሰራተኛ ክፍል ስልጠናዎች እንዲያገኙ በተለያዩ ሞጁሎች ከአስር በሚበልጡ የተለያዩ ሞጁሎች ፕሮግራም ተደርጎ ስልጠና እየተሰጠ ነው የሚገኘው። ካፓሲቲ ቢልዲንጉ እንደቀጠለ ነው። አሁንም ይሄ ነገር በእኛም በኩል እንዲቀጥል ሌሎች ተቋማትም ይሄንን መሰል ትሬንድ እንዲከተሉ እንፈልጋለን። ሚዲያ በየጊዜው ዴቨሎፕመንት ይፈልጋል። ሙያተኞችን ማበረታት ማሳደግ ይፈልጋል። በራሳቸውን እንዲያውቁ ማህበረሰባቸውን እንዲያገለግሉ እንደዚሁም ውስጣቸው ያለውን አቅም አውጥተው ትውልድን መቀየር የሚያስችል ነገር ማበርከት እንዲችሉ ማድረግ ያስፈልጋል እና የዚህ የቢልኮር ስልጠና የዚህ አካል እንደሚሆን ተስፋ እናደርጋለን። ለእኛም ዩኒክ ልዩ ቀን ነው። ከቢልኮር ጋር ባደረግነው ስምምነት የምንኮራ እንደሚሆን ተስፋ እናደርጋለን። በቀጣይም ቢልኮር ይዞት የሚመጣቸው ነገሮች የሚዲያ ግብአቶች በሚሆኑ ለምሳሌ ዶክተር ቢላል የቢልኮር አማካኝነት የሚጀምራቸው የቴሌቪዥን ሾዎች ይኖራሉ። እነዛን ሾዎች ለህዝብ የማድረስ ኃላፊነት እንደሚንበር ይጠበቃል። እነሱም ደግሞ ያላቸውን ነገር ለህዝብ የሚያደርሱትን ነገር ተዘጋጅቶ የመቅረብ ኃላፊነት ይኖራል። እንደዚሁም ኤቨንቶችና ሴሚናሮች፣ ፕሮግራሞች ይኖሯቸዋል። እነሱን ለህዝብ ተደራሽ የማድረግና የሚዲያ ከቨሬጅ የመስጠት ኃላፊነት እንደሚንበር ይጠበቅብናል። በእነሱም በኩል ደግሞ እነዚህን ሴሚናሮች ለህዝቡ በሚመጥን መልኩ የማዘጋጀትና ተደራሽ የማድረግ ኃላፊነት ይኖርባቸዋል። በዚህ በጋራ ተስማምተን እንግዲህ ዛሬው ቀን ደርሰናል። እጅግ ደስ ብሎናል። ስምምነቱ ለቀጣይ አንድ አመት እንደሚሆን ገልጸው ሁለቱም ተቋማት ሰዎች ላይ መስራታቸው አላማቸውን አንድ እንደሚያደርገውም ዶክተር ቢላል ሽኩር ገልጸዋል። ያው እንግዲህ አግሪመንት የራሱ ፔሪዶች ጊዜዎች ይኖሩታል እና እኛ እንግዲህ መጀመሪያ ያለ አግሪመንት የተወሰነ ስራዎችን አይተናል። ስለዚህ ምንድን ነው ብዙ ንግግሮችን አብሮ መስራቶችን መለማመዶችን አይተናል። ስትራቴጂካሊ የሚያገናኙን ነገሮች አሉ እና እነዛን ስትራቴጂካሊ የሚያገናኝህን ነገር አጋዥ ማግኘት ማለት በጣም ትልቅ ነገር ነው። አይዘው ተግባብተህ ደግሞ ሲሆን የበለጠ ነገር ነው እና ስለዚህ በዛ መልኩ መጀመሪያ ለአንድ አመት ነው ይህ አግሪመንት የሚፈረመው። ግን አንድ አመት ያበቃል ማለት አይደለም። አፕዴት ተደርጎ በዛን ሰዓት በሚኖረው ኮንቴክስትና ሁኔታ ደግሞ እየቀጠለ የሚሄድ ነገር ነው። እዚህ አግሪመንት ላይ እንደ መነሻ ለአንድ አመት ግን ዊዝ አ ፖሲቢሊቲ ኦፍ ኤክስቴንሽን ይቀጥላል የሚለውን ታሳቢ በማድረግ ነው። ሶ አትሊስት ሚኒመም ግን አንድ አመት በጋራ አብሮ ለመስራት የታቀደ ፓኬጅ ነው ማለት ነው። እንግዲህ ከዛ ውጭ ምን ያገናኛቸዋል? ያ የሚዲያ ተቋም ነው፣ ይሄኛው ደግሞ አመራርነት
እና ሰዎችን ማብቃት ላይ የሚያተኩር ተቋም ነው የሚለው በደንብ ብዙ ነገሮች ያገኛኛቸዋል ብዬ አስባለሁ። ሁለቱም ሰው ላይ መስራታቸው አንድ ኮመን ነገር ነው እና ስለዚህ አይነቱ ሊለያይ ይችላል እንጂ ዞሮ ዞሮ ሶሳይቲ ላይ ኢምፓክት መፍጠር ነው የምንፈልገውኛም እዛም ላይ ያለው ነገርና ከዛ አንጻር ኤኒ ድርጅት ሲያድግ ሁለት ፓርት አለው። አንደኛው የሚያድገው በዘርፉ ነው። ሚዲያ ከሆነ ሚዲያው ላይ የሚዲያው ውቀት ዘርፉ ማደግ አለበት። ሁለተኛው ያንን ዘርፍ የሚያሳድጉት ሰዎች ደግሞ አሉ። ካመራር እስከ ስታፍ እስከ ድርጅት ኦርጋናይዜሽን ሲስተም ምናም የሚባለው ነገር አለ። ስለዚህ ሁለቱ እየተመጣጠኑና እየተመጋገቡ ካልሄዱ የሆነ ሰዓት ላይ መድከም ነገር ይኖራል ወይም ከመስመር የሚወጣት ነገር ይኖራልና ስለዚህ ቢልኮር በዋናነት የሚወስደው የሰውና የድርጅቱን ፓርቲ ሆናልና ሰውየው የበለጠ እንዲሰራ አመራሩ የበለጠ አመራር እንዲሆን ድርጅቱ ድርጅት እንዲሆን ማድረግ ከተቻለ ኦሬዲ ደግሞ የሚዲያው ውቀት እዛው ከኛ በተሻለ ሁኔታ ሚንበርጋ አለ። እሱን ደግሞ የሚያሳድግበት ሌላ መንገዶችን ሌላ ትሬኒንጎችን ማመቻቸት እንችላለን። እኛም እነሱም ያመቻቹ ሁለቱም ዊንግ ማደግ አለበት። የፕሮፌሽናል ዊንጉም እንደሰው ደግሞ ያመራርነትና የሥራ ባህሪ የሲስተም እንዲህ አይነት ሰው ሁለቱ ከተመጋገቡ በጣም ጥሩ ይሆናል ብለን እናስባለን። እዛ ላይ ነው ካፓሲቲ ቢልዲንግ ኦን ሊደርሺፕ ኦን ወርክ ethics organizational culture እነዚህ ነገሮች ላይ ትኩረት እናደርጋለን ብዬ አስባለሁ። ከዚህ ጋር ተያይዞ ቢልኮርም ሊያሳድጋቸው የሚፈልጋቸውን የሚዲያ ዲፓርትመንት መሰል ስራዎች ለማሳደግ የልምድ ልውውጥ እንደሚኖርም አንስተዋል። ከዛ በተጨማሪ ቢልኮርም ማሳደግ የሚፈልጋቸው ነገሮች አሉ። ለምሳሌ ትንሽዬ የሚዲያ ዲፓርትመንት አለች ሁሉ ነገሩን ለሰው ጋር ለማድረስና ሶ እነዛን ደግሞ ከነሱ እንማራለን ማለት ነው። ሜንተር ያደርጉናል ኮች ያደርጉናል አይደል ብዙ አመት ያለፉበት ነውና ሶ እነሱ ጋር ማቅረብ አለ። ከዛ ደግሞ እኛ ጋር ያለችውን ሚኒ ሚዲያ ስል በዩቲዩብ ሌቭል በተለያየ ሌቭል ለሰው ተደራሽ የምናረጋቸውን ነገሮች ደግሞ እኛም እንዴት ኢንሃውስ የሚዲያ ካፓሲቲያችን እናሳድጋለን ሚለውን ደግሞ ከነሱ ስልጣና እንወስዳለን ማለት ነው። ስለዚህ it is actually በጣም mutual benefit ያለው የሚጋራ ተጠቃሚነት ያለው ነው ብለን እናስባለን። ሶ በዚህ መልኩ ደግሞ ፎርማል መሆኑ ተነጋግሮ መሆኑ በመግባባት ላይ የተመሰረተ መሆኑ ደግሞ በቃ እንደ ድርጅት በዚህ አይነት ካልቸር ይሄዱ የተግባቡ መሰራት አለበት ብለን ስለምናስብ ነው። በቀጣይ ጊዜያት ቢልኮርም የተለያዩ ማህበራዊ ጉዳዮች ላይ መሰረቱን ያደረገ የቴሌቪዥን ፕሮግራም ማዘጋጀትና ሚንበርም እንደ ቴሌቪዥን ጣቢያ ያንን እንደሚያስተላልፍ በስምምነቱ ተካቷል። ዶክተር ቢላል ያለው ያነሳው ላይ ለማከል እነዚህ ዞሮ ዞሮ መነሻው ላይ እንደተነሳው ሰው ጋር መدرس አለባቸው። ዶክተር ቢላል የሚያነሳቸው ነጥቦች ወይም ደግሞ ቢልኮር በአጠቃላይ ኢንስቲትዩት የሚሰራው ስራ ህዝብ ጋር መدرس አለበት። ህዝብ ጋር ለመدرس ደግሞ ቱሎች ይፈልጋሉ። ሚዲያ ትልቁ ቱል ነው ብለን እናምናለንና እኛ ደግሞ ሚዲያ የሚባል ቱል እጃችን ላይ አለ። ሶ የኛን ቱል ተጠቅሞ የቢልኮር ሐሳብ የማህበረሰብን የመለወጥ ትውልድን የመቅረጽ ሐሳብ ሰው ጋር ይدرسል ብለን እናምናለን። እኛ ደግሞ እንደ ተቋም ስትራክቸራችን በደም ፎርም መሆን አለበት ብለን እናምናለን። ኢንስቲትዩሽናል ስትራክቸሩ መሰራት አለበት። ስትራቴጂያችን በጣም የተጠናና ዘመን ተሻጋሪ መሆን እንዳለበት እናምናለን። ከዛም በላይ ደግሞ ድርጅቱ ውስጥ ማንኛውም ነገር በሲስተም የተዋቀረና የተደራጀ እንዲሆን ያስፈልጋል። ያው የሙያው ሰዎች 3S ብለው የሚጠቅሷቸው ነገሮች አሉ አይደል በማኔጅመንት ላይ። እነዚህን በደንብ አድርገን የተዋቀረ እንዲሆን እንፈልጋለን። ይሄ ዕውቀት ደግሞ በተቋም ደረጃ ቢልኮር ላይ እንዳለን እናምናለን። ምክንያቱም በግለሰብ ደረጃ የተለወጡ ከቅርብ ጊዜ ጀምሮ ደግሞ በተቋማት ደረጃ በዚህ ስልጣናና የማማከር አገልግሎት የተለወጡ አካላትን ያስተዋልን ስለሆነ ይህንን ሐሳብ ያድርገን እኛም እዚህ ተጠቃሚ መሆን እንችላለን። ሶ ሙቹዋል ቤኔፊት ነው የሚሆነው በሁለታችንም በኩል። እኛም እንደ ተቋም ሙያተኞቻችንን ሰራተኞቻችንን በዙሪያችን ያሉ ስቴክሆልደሮቻችንን የማብቃት ስራ እንሰራለን። እነሱም ደግሞ የተደራሽነትና ማህበረሰብን የማገልገል አላማቸውን ማሳካት ይሆናል። እንደተባለው ደግሞ የሚዲያ የሙያ ወይም የልምድ ልውውጦች ይኖራሉ። እንደ ቢልኮር የሚዲያ ዲፓርትመንት ኖሮት ምርትና አገልግሎቱን ልበለው ወይም ሰርቪሱን ለህዝብ ለማድረስ በሚሄድበት ጊዜ
የሚዲ ግባት ይፈልጋል ሁሌ ሙሉ የሚዲ ሰግመንቱ ላይ ሳካለት ይችላል ሶ እኛ ደግሞ ያንን ማተኞቹ በማሰልጠንም ሆነ ዲፓርትመንቱ በተቻለ መጠን እንዲደራጅ በማድረግ ውስጥ ይቻልነውን ለማገዝ እንሞክራለን ማለት ነው ይሄ ትልቅ ነገር ነው ከምንም በላይ ደግሞ እኔ እንዲታሰብ የምፈልገው መሰል ተሰሰሮች ሌሎች ተቋማትም እንዲለምዱና እንዲያውቁ በጣም ያስፈልጋል የሚዲ ተቋም ብቻ አይደለም እንደዚህ አይነት ስራ መስራት ያለበት የአምራች ድርጅቶች ሊሆኑ ይችላሉ ወይም አገልግሎት ላይ ያሉ ወይም ሪቴል ሽያጭና ሌሎች ሰርቪሶችን የሚሰጡ ተቋማት ሊሆኑ ይችላሉ እነዚህም ቢሆኑ ሰራተኞቻቸውን አሰራራቸውን የሙያ ዲሲፕሊናቸውን የማሳደግና እንደ ሀገር ካለንበት የጋራ ስንፍና ወጥተን ወደ ልህቀት መንሄድበት መንገድ መጀመር እንዳለብን እናምናለንና እንደ ቢልኮር ያሉ ተቋማት ደግሞ ይሄንን መስራት ፓሽናቸው ነው ሙያቸው ነው የምጥበት ነውና ይሄንን ተግባራዊ እንደሚያደርጉ ተስፋ እናደርጋለን እንግዲህ እስከዛሬ የነበረው ነገር ተጠናክሮ እንደሚቀጥል እንጂ እኛ ምናስበው አዲስ የተጀመረ ነገር እንዳልሆነም ጭምር ነውና ምናስበው ይሄንን ተስፋ እናደርጋለን እንግዲህ ያሰብነው ነገር ይሄን ይመስላል በመጨረሻም በዚህ ስምምነት ይገኛል ተብሎ የሚታሰበው ማህበረሰባዊ ጥቅም በዝርዝር አስረድተው ለዚህ ስምምነት መሳካት ባለድርሻ የሆኑ አካላትን በማመስገን የፊርማ ስነ ስርዓቱ ተጠናቋል። መልካም በ3 በ4 ሴግመንቶች ማየት እንችላለን። የመጀመሪያው ሚንበር የሚባለው ተቋም ሚንበር መልቲሚዲያ ፕሮዳክሽን እንዲህ ያሉ ስልጣናዎችን በማግኘቱ የሙያ ዲሲፕሊኑ ያድጋል ሰራተኞቹ የሥራ ባህል ይዳብራል በዚህ ምክንያት ለማህበረሰቡ የሚደርሰው ነገር ያማረ የተዋበ ይሆናል ሶ ከቢልኮር ጋር በመጣመራችን ይሄንን እናገኛለን ህዝብ ጋር የሚደርሰው ነገር የተሻለ የተዋበ ነገር እንዲሆን በማድረግ ማለት ነው ሁለተኛ እንደ ቢልኮር የሚያዘጋጃቸው ሴሚናሮች ፕሮግራሞች ስልጠናዎች የሚዲያ ግብአት ሆነውል ማህበረሰቡ ጋር ሲደርሱ ህብረተሰቡ እዚህ ጋር በሚደረጉ ውይይቶች ፕሮግራሞች ኢቨንቶች ተጠቃሚ ይሆናል በሚተላለፉ ማለት ነው ሌላውና ሶስተኛው ኤክስክሉሲቭ የሆኑ በቢልኮር ተዘጋጅቶ በሚንበር ቲቪ የሚደርሱ ደግሞ ማህበረሰብ ሊለውጡ የሚችሉ አስተሳሰብ ላይ የሚያተኩሩ በተለይ ወጣትና ታዳጊዎችን ደግሞ ይበልጥ ኢምፓወር ሊያደርጉ የሚችሉ ፕሮግራሞችን በልዩነት በሚንበር ቲቪ ደግሞ እየተዘጋጀ የሚቀርብ ነው የሚሆነው ይሄ ሌላኛው ከቢልኮር ጋር በማድረጋችን የምናገኘው ነው ከዛ ሁሉ በላይ ግን በጋራ መስራትን ደግሞ በደም ፕራክቲስ ማድረግ ስለምንፈልግ ይሄ አዲስ ካልቸር አዲስ ላይሆን ይችላል ሌሎች ቦታዎች የተለመደ ነው ግን እንደ እኛ እንዳደረንበት ከባቢ ደግሞ የተለመደ አይደለምና ይሄ ኦፊሻል ሆኖ ሰዎች የሚሰሩትን አውቀው የሚሰራላቸውን አውቀው በጋራ የመስራት ልምዳቸው እንዲዳብር ማድረጉ ማህበረሰቡ ከዚህ ቤነፊት ያደርጋል ብለን እናምናለን ምናልባት እንደ ተጨማሪ ያው ይሄ ፕሮግራም ሊሳካ በርካታ አካላት ታግለዋል በተለያየ አጋጣሚዎች እነሱ ማመስገን ይኖርብናል ይሄ ስብስብ ማለት የናንተ ጥምረት የተሻለ ነገር ይፈጥራል ብለው ፑሽ ያደርጉ የነበሩ በግለሰብም ደረጃ የነበሩ ሰዎች አሉ እነሱ እናመሰግናለን ከዛ በላይ ደግሞ እኔ ፐርሰናሊ በግሌም ምን እንደ አዲስ እየተዋቀረ ያለውን የሚንበርን የሰው ኃይል አስተዳደር ወይም የኤችአር የማኔጅመንት ቲም ማመስገን ፈልጋለሁ በጣም ፑሽ ያደረገ ሰራተኞች የተሻለ ነገር ይገባቸዋል በሚል ብዙ ስራ እየተሰራ ነውና እዚህ ላይ ለውጥ ለመፍጠር የተደረገው መግፊያ ሚንበር ከተቋቋመ ረዘም ያለ ጊዜ ነው እንዲህ ያለ ግን አቅጣጫ የሚያስቀይር ያክል ያለ ስራ እስከዛሬ አልተሰራምና አሁን እየተሰራ በመሆኑ እጅግ በጣም ልናመሰግን እንወዳለን በተጨማሪ ግን በግል ደግሞ ከተቋሙ በተጨማሪ ዶክተር ቢላልን ማመስገን ፈልጋለሁ ያለውን ነገር ሳይሰስት እንደ ተቋም ሳይሆን እንደ ጉዳዩ እንደሚያሳስበው ሰው እየሰራ ስላለ አመሰግናለሁ። አይ ቲንክ ጥሩ ነገር ይታየኛል የእውነት ማለት ነው በጣም ቆንጆ ነገር ይመጣል ብዬ ከልብ አስባለሁ ምክንያቱም ቅድም እንደ ስራ ሳይሆን እንደ ምንድነው ተቆርቋሪ ብሎ ያመሰገነው ነገር እሱ ነው ነው ስራዬ አቂቃ ማለት ነው that is exactly ስራዬ እሱ ነው ብዬ አምናለሁ ፐርሰናሊም እንደ ቢልኮርም እንደዛ ነው ምናምነውና ስለዚህ ስራችን ነው በደንብ ደስ ብሎን ነው ምናደርገው ኤንድ ሚምበር ያደረገ ያለው ደግሞ አስተዋጽኦ ቀላል አይደለምና ዛ ላይ የሆነች ነገር መጨመር የሆነ ትራንዚሽኑ ላይ ደግሞ የሆነ ነገር ማገዝ ደግሞ የበለጠ ኃላፊነት ነው ብዬ ነው ማስበው ሶ ከዛ አንፃር ሚምበር እኛን አምኖ የሆነ ነገር አስተዋጽኦ ያደርጋሉ ብሎ አክብሮ አብረን ልንሰራ ፈቃደኛ በመሆኑ ወይም በመጋበዙ አብረን እንድንሰራ በመስማማታችን አዩብንም ሙሉ ቲሙንም ማመስገን ወዳለሁ
ከዛ በተጨማሪ እንግዲህ ይሄ ፕሮግራም እንዲሳካ ያደረጉ የቢልኮር ስታፍም የሚምበር መልቲሚዲያ ፕሮዳክሽን ስታፎችም ልባዊ ምስጋና እንዲደርሳቸው አደርጋለሁ እናንተንም አመሰግናለሁ።